ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ይህ ከፕራይም ሚዲያ ተዘጋጅቶ የሚቀርብላችሁ ሰበብ አይን የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ደግሞ ዛሬም እንደተለመደው በወሳኝ ሀገራዊ ጉዳዮች ላይ ከዶክተር ብርሃኑ መገርሳ ሌንጅሶ ጋር እናወራለን። አብራችሁን ቆዩ። እንኳን ደህና መጣ ዶክተር። እንኳን ደህና ቆይ። እንዴት አለ? ደህና ነኝ። ዛሬ የተለያዩ ጉዳዮችን እናነሳለን። በዋናነት ደግሞ በዚህ በትግራይ ክልል ያለውን ግጭት እሱን የተመለከቱ ጉዳዮችን ጠለቅ ብለን እናያለን። እንዴት ገመግማቸዋለ? እንዴት እያየኸው ነው ሀፕን እያደረጉ ያሉ ነገሮችን? ያው እንግዲህ ዘመቻው የቀጠለበት ሁኔታ ነው ያለው። ከሳምንታት በፊት መንግስት ህግን የማስከበር ዘመቻ ወስዳለሁ ብሎ በትግራይ ክልል የተጀመረው እንደቀጠለ ነው ያለው። ከተለያዩ ሪፖርቶች እንደምንሰማው አሁን ሰራዊቱ የመከላከያ ሰራዊት የመቀሌ ከተማን እየከበበ ያለበት ሁኔታ እንዳለ፣ ከዛም በተጨማሪ ያው ካዥዋሊቲዎችን ኢንቮልቭ እያደረገ ያለ ነገር ስለሆነ በ72 ሰዓት ውስጥ የህወሓት ኃይል እጁን እንዲሰጥ በድጋሜ መንግስት ጥሪ ያቀረበበት ሁኔታ ነው ያለው። ምናልባት እንግዲህ ይሄ ነገር እስካሁን ድረስ የተለያዩ ዳሜጆችን ካዥዋሊቲዎችን ኢንቮልቭ ያደረገ ወይም ጉዳት ያደረሰ መሆኑ ይታወቃል። ከዚህ በላይ ደግሞ ጉዳት እንዳደርስ አሁንም ጥሪ ቀርቧል። እጃቸውን ሊሰጡ የሚችሉበት ሁኔታ ሊኖር ይችላል። ወይም ደግሞ እንግዲህ ያው እንደተጀመረው በጉልበት የሚያዙበት ሁኔታ በአጭር ጊዜ ይኖራል የሚል ነው እየወጣ ያለው መረጃ። ይህን ያለኝ እስቲ ዛሬ የምናያቸዋለን ዝርዝር አድርገን ሶስት ጉዳዮች ላይ ነው የምናተክረው። አንደኛው እንግዲህ ምንድን ነው ሀፕን እያደረጉ ያሉ ነገሮች። በአንድ በኩል እንግዲህ እንዳነሳኸው ካዥዋልቲ ይኖራል በዚህ ጦርነት፣ በዚህ እንግዲህ በግጭት ጊዜ ማለት ነው። በሌላ መልኩ ደግሞ እነዚህ የሚያስከትሉት ነገሮች አሉ። አንደኛ ሁልጊዜ የግጭት ዜና ነው የሚሰማው ሀገራችን ያለ ህዝብ። ቴሌቪዥን ስትከፍት አሁን በዚህ ሰዓት ወታደር ነው በሁሉም ቦታ የምታየው ነገር፣ እና ማህበራዊ ሚዲያም ስትከፍት እንደዛ ነው የምታየው። ስለዚህ ወሬው ከልማት ከእድገት ከብልጽግና በቃ ከዚህ አይነት ነገር ወጥቶ ወደ ግጭት ወደ ቴንሽን ነገር ወርደዋል። ሁለተኛ ደግሞ አክቹዋሊ ይሄ ግጭት አፌክት እያደረጋቸው ያሉ ሰዎች አሉ። እያስከተሉ ያለው የሰብአዊ ቀውስ ይኖራል፣ እየተሰደዱ ያሉ ሰዎች ይኖራሉ። በሌላ መልኩ ደግሞ እንግዲህ የመሰረተ ልማት ውድመቶች እየተከሰቱ ነው፣ የሰው ህይወት ጨምሮ ማለት ነው። እነዚህ ነገሮች እናያለን ሴንሰብሊ። በሁለተኛ ደረጃ ደግሞ ዓለም አቀፍ ደረጃም ሆነ በዚህ በሀገራችን ይህንን ግጭት የሚዘግቡ ሰዎች ይህንን ግጭት በዚህ ነገር ላይ መግለጫ የሚሰጡ የመንግስት አካልን ጨምሮ ይህንን የሚዘግቡ ሚዲያዎች የእነሱን ፍሬሚንግ ከነ ኢቮሉሽኑ እናያለን። መጨረሻ ላይ ይሄ ግጭት እንግዲህ ወዴት ነው ሊያመራ የሚችለው፣ ቤስት ኬስ ሴናሪዮ ምን ሊሆን ይችላል፣ ወርስት ኬስ ሴናሪዮ ምን ሊሆን ይችላል፣ መጨረሻ ላይ ደግሞ ምን ሊደረግ ይገባል ይህን ነገር ዳሜጁን ለመቀነስ የሚል ነገር እናያለን። እና ወደ መጀመሪያ ጉዳያችን ስናልፍ ይሄ ግጭት እንግዲህ እንዳነሳ ነው እንትን ይኖራል፣ ካዥዋልቲ ይኖራል፣ የሰው ህይወትም ንብረትም ይጠፋል፣ የሚሰደዱ ሰዎች አሉ። በሀገር ኢኮኖሚ ላይ ነው እንትን ተደመሰሰ ሲባል ምንም እየተደረገ ያለው የኢትዮጵያ ኢኮኖሚ ነው እየወደቅም እየደመ ያለው የሰው ልጅ ነው እየሞተ ያለው። እና ብዙ ለረጅም ጊዜ ስንፈልግ የነበረው የዳያሎግ ፍላጎት ለዚህ ዳርጎናል እንግዲህ ባለመሳካቱ። እንግዲህ ባለፉት 3 ሳምንታት እንግዲህ ይሄ ግጭት ከተነሳ ጀምሮ ብዙ ነገሮችን አይተናል። ኮንፍሊክቱ እያስከተለ ያሉ ነገሮች አሉ። እንዴት ነው የምታየው? ግን ማለት የህግ የማስከበር ዘመቻ ነው ይባላል፣ ጦርነት ነው፣ ሲቪል ዋር ነው ምናምን የሚሉ ነገሮች አሉ። ተርን ኦፍ ኢቨንቶች ግን እየመጡ ነው። እንግዲህ የትግራይ ክልል አብዛኛው ነገር ከህወሓት ኃይል ነፃ እየወጣ ወደ መቀሌ ገብቷል። ምንድን ነው እስቲ እንዴት ነው የምታየው ይሄንን ጉዳይ? ወል አንተ እንዳነሳው ዋናው ፖይንት እና ምናልባትም አሳዛኙ ጦርነት አስከፊ ነገር ነው። በምንም አገላለጽ ተመራጭ የሚሆንበት አጋጣሚዎች አሉ። የመጨረሻ በቃ መጨረሻው የሚሆንበት ደረጃ ላይ ሲደርስ ልትመርጠው ትችላለህ። ግን በእኛ ሀገር በተለይ ባለፉት 2 ዓመታት ብዙ
የተሻሉ ድሎች በነበሩበት ሁኔታ እዚህ ውስጥ መግባታችን በጣም አሳዛኝ ነው። አሳዛኝ ግን ደግሞ የኛ ሪያሊቲ አንተ እንደነሳው ዲያሎግ ማድረግ አለመቻል እኔን ካልሰማኸኝ መንገድ የለም ወይ ሳይዌይ አይነት ቴንደንሲያችን እዚህ ያድርሶናል። ከዚህ በፊትም ያው ይሄን ነገር አንስተናልና ምን አይነት ኢቨንቶች ናቸው ወደዚህ ያደረሱን የሚለውን ነገር በተወሰነ መልኩ በተለያየ ጊዜ ስላልነሳን ወደዛ ልመለስም ግን የሆነ ሆኗል ይሄ ነገር ተጀምሯል። ትንኮሳው ማለት ምንም በቃ ሌላ አልተርኔቲቭ ያልነበረው ትንኮሳ ነበር። አንተ መከላከያ ሰራዊትን ያው እዛ ያንን ፓርቲኩላር ህዝብ ለመጠበቅ እዛ የኖረውን መከላከያ መተ ምንም ሌላ ኦፕሽን አይኖርም። እንዴትስ መከላከያ ሌላኩ ምንም አያስፈልግም እኮ ራሱን ለመከላከል ብቻም ሳይሆን ሌሎች እዛ አካባቢ ጥቃት እንዳያደርሱ ታጥቆ ዘም ይቀመጠውን አካል ወክተ መተ ምንም አማራጭ የለም ወደዚህ ከመግባት ውጪ ማለት ነው። So it is a very calculative ነገር ነው። በደንብ ካልኩሌት ተደርጎ ተደምሮ ተቀንሶ እንዲብናረግ እንዲደረጋል ተብሎ የተደረገ ነው። ከዛ በኋላ ደግሞ ከተደረገ በኋላ ያ ናሬቲቭ ወይ ፍሬሚንግ ወደ ሌላ እንዳይወሰድ ደግሞ በሚዲያ ወጥቶ እንዲያረግነ ተባለበት ሁኔታ ነው ያለው። ሶ በደንብ የተፈለገ ነገር ነው ማለት ነው። ከዛ ሳይድ አት ሊስት ያ ከሆነ በኋላ ያው የሰባዊ ቀውስ ያስከትላል ምንም ጥያቄ የለው። በጦርነት ሂደት የሚሞት ሰው አለ፣ የሚቆስል ሰው አለ፣ የሚፈናቀል ሰው አለ። እንደ ከዛም በላይ ደግሞ the saddest part በዚህ ሂደት ውስጥ በዚህ ሰባዊ ቀውስ ደግሞ የሚጎዱት ሴቶችና ህጻናት ናቸው። ይሄ ግሎባል የሚታወቅ ትሬንድ ነው፣ የዋር ትሬንድ ነው። አንዱ የአሪያስ ኦፍ ጀንደር ኢንኢኳሊቲስ የሚባለው ጦርነት ነው። ከ12ቱ በብዙ መልኩ ነው። አንደኛ በቀጥታ ሊጠቁ ይችላሉ በዚህ ሂደት ውስጥ። በሌላ መንገድ ወንዶች ዩዥዋሊ ብሬድ ዊነር ሆነው የሚቆዩቱ በዚህ ጦርነት እንጌጅ ያረጉና ይሞታሉ። ከዛ በኋላ ዲፋክቶ የቤተሰብ አስተዳዳሪ ይሆናሉ ሴቶቹ። ከዛ በፊት ግን ያልነበራቸው ኤክስፒሪየንስ ውስጥ ይገቡና ያ ቤተሰብ ላይ የሚያመጣው ጣጣ በጣም ብዙ ነው ማለት ነውና ይሄ ነው አንዱ በጣም በጣም የሚያሳዝነው ነገር። ያ የማይፈልጉት ኢንቮልቭ ያላረጉ ግን ደግሞ የሚጎዱበት ሁኔታ አለና አንዳንድ ጊዜ ወደ ጦርነትም የሚሄድ ኃይል ለምሳሌ አሁን እኔ ፐርሰናሊ ህዋትን ሳይው ወደዚህ ጦርነት የገባው በቃ ህዝቡ ስለሚጎዳ ኢንተርናሽናል ኮሚኒቲው ለሚጎዳ ህዝብ ብሎ ከኛ ጎን ይቆማል። because they know ደሞ ከዚህ በፊት ይሄንን አርጎታል አንዴ የትግራይን ህዝብ ተጠቅሞበታል እንደ ቱል። ለትግራይ ህዝብ የመጣን ሁማኒቴሪያን አሲስተንስ ላይ የነበረው በደርግና በዚህ በኢንተርናሽናል ኮሚኒቲ መካከል የነበረው እንትን ቀላል አልነበረም። በኋላ ያው በዚህ በኢንተርናሽናል ኢንተርቬንሽን ገንዘቡ ወደ እነሱ እንዲገባ ትግራይ ክልል ውስጥ ላለው ህዝብ እርዳታ እንዲያደርሱ ተብሎ የተሰጣቸውን ገንዘብ ምን እንዳደረጉበት እናቃለን። አሸዋ በማዳበሪያ ከምሮ በሱ ጠመንጃ የገዙበት ሁኔታ ነው ያለውና ዘይ ነው ይህንን በደንብ ያውቁታሉ እነሱ። ኤክስፒሪየንስ አላቸው ማለት ዘይ ሊቭድ ኢት አንዴ ኖሮት መጥተው እንደገና አሁንም ሊኖሩት ሄዱ ሰዎች ስለሆኑ የትግራይን ህዝብ ለዚህ እንደ ሆስት እየወሰዱ ሊጠቀሙበት የተዘጋጁ ሰዎች ናቸው። ዞሮ ዞሮ አሁን ያለን አንድ እድል ነው። ምንድነው እሱ? የሚደርሰውን የሰብአዊ ቀውስ ለመቀነስ መሞከር። የኢትዮጵያ መንግስትም እዛ ላይ ትኩረት አድርጎ የጀመሩት ነገሮች ያሉ ይመስለኛል። በተለይ የተሰደዱት ወደ ሀገራቸው ተመልሶ የሚቋቋሙበት ሁኔታ መፍጠር። ለዛ አንድ ጥሩ አጋጣሚ ምንድነው አንተ ያነሳው? አሁን ሌሎቹ የትግራይ ክልል አካባቢዎች ነፃ ወጥቶ እዛ መቀሌ ውስጥ ኢንሰርክል ተደርጓል የሚፈልጉት which is a good thing. So
መቀሌ ኢንሰርክል ተደርጎ መቀሌ አካባቢ ያሉት ሲቪሊየንስ አሁንም ለዚህ ካዥዋሊቲ ተጠቂ የሚሆኑበት አጋጣሚ ሊኖር ይችላል። እሱ እንዳይፈጠር ጥንቃቄ ማድረግ ነው አንዱ። በሌላ እጅ ደግሞ እነዚህ ከሌሎች አካባቢዎች በፊት ኮንፍሊክት የነበረበት አካባቢ የነበሩና ተፈናቅሎ ወደ ጎረቤት ሀገር የሄዱ ሰዎችን ወደ አካባቢያቸው መልሶ ማቋቋም። ኢንተርናሽናል ኮሚኒቲውም በተለያየ አጋጣሚ ያው እጃቸውን እየሰነዘሩ ያሉበት ሁኔታ ነው ያለው። ለምሳሌ ትላንት የጀርመን ኤምባሲ ተጨማሪ አሲስተንስ ለማስጠት በጀት እንደመደበ አሳውቋል። እነዚህን ተጠቅሞ ቶሎ እነዚህን ሰዎች ሪሰትል ማድረግ ነው፣ በቀያቸው ሪሰትል ማድረግ ነው፣ ቶሎ አሲስት ማድረግ ነው። ይሄ ሳይኮሎጂካሊ የደረሰባቸውን ነገሮች ቶሎ እንዲድኑ ማድረግ ነው። ሌላ ደግሞ ሞር ተፈናቃይ እንዳይኖር መቀበል አካባቢ ያለውን ኦፕሬሽን ደግሞ ሲቪሊያንን በማይጎዳ መንገድ በጥንቃቄ መያዝ የተባለው ለምሳሌ 72 ሰዓቱ ጥሪ አልባት እዛ አካባቢ ሊከሰት የሚችለውን ካዥዋሊቲ ሊቀንስ የሚችልበት ሁኔታ ነው ያለው። እኔ አሁን ምን ኦፕሽን እንዳለ ከዚህ በኋላ አሁንም ለመደራደር ዝግጁ ካልሆንክ እኮ ዩ ኦንሊ ጀስቲፋይ ዋት ዩ ስታርትድ ማለት እኮ ነው። እኔ የጀመርኩት ጦርነት ብቻ ነው መንገዴ ነው እንጂ ይሄ ሁሉ ተደርጎ ይሄ ሁሉ ካዥዋሊቲ ደርሶ ሰው ተፈናቅሎ ሰው ሞቶ አሁንም እዛን ሰርክል ተደርገ እጅ አልሰጥም ወይም ለህግ አልቀርብም ለፍትህ አልቀርብም ማለት ሞር ሰው እዚህ አካባቢ ያለው ይጎዳ የሚል መልእክት ያለው ይመስለኛል። እና አይ ኦንሊ ሴይ ዲስ ፒፕል ሹድ ካም ባክ ቱ ዘር ሴንስ ኢፍ ዴይ ሃቭ ኤኒ እና በተቻለ መጠን አሁንም ከዚህ ባነሰ ዳሜጅ ለመጨረስ ቢሞክሩ ጥሩ ነው የሚል መልእክት ነው ያለኝ። ጥሩ። እስቲ ይሄ እንግዲህ ሶስት ሳምንትን አልፈዋል። ይሄ ነገር ከተጀመረ እንግዲህ የህግ መንግስት ክብር ዘመቻ የሚባለው ማለት ነው። እና አንዳንድ ሙከራዎች አሉ። ለምሳሌ ኢንቮልቭ ያደረጉ የጦር መሳሪያዎች በጣም ዘመናዊ ናቸው አንዳንዶቹ። እነሱም ያው ወደ ባህር ዳር፣ ወደ ጎንደር አልፎም ደግሞ ወደ አስመራ ሮኬቶችን ይተኩሳሉ። እና ይሄ ነው የሚባል የከፋ ጉዳት እንኳን ባያደርስ ይሄ የዚህ ግጭት ትራጀክተሪውን አላማ ለመቀየር የተሞከሩ ነገሮች አሉ። መጀመሪያ አካባቢ ይሄ መንግስት እንግዲህ የኖቨምበር 4 ላይ መከላከያ ተጠቃ ብሎ ሌሊት ሲያሳውቅ በጣም የሚያስደነግጥ ነገር ነበረ። በነጋታው እንግዲህ ግጭቱ ቀጠለ ማለት ነው። በዚህ መንግስትም የሚሊተሪ ኦፌንስ ስላዘዘ ማለት ነው። ከዛ በኋላ ወጥተው ፕራውድሊ ነው ክሌም ያደርጉት ያን ነገር፣ መብረቃዊ ጥቃት የሚል አይነት በጥቂት ጊዜ የፈጀ ከአንድ ሰዓት ባነሰ ጊዜ ውስጥ መከላከያን እንዳጠቁ አብዛኛውን አርትለሪ እንደወሰዱ ሮብ እንዳረጉት ሞርሶ ደግሞ ወደ ደቡብም ወደ ምስራቅ ወደ በሁለቱም በኩል ምዕራብም ደቡብም ደግሞ ዘመቻ እንደተጀመረ እናውቃለን። እና በጥቂት ጊዜያት ውስጥ ነው አንዳንድ ክሌሞች የመጡት። የኤርትራ ጦርነት የኤርትራ ወታደሮች ኢንቮልቭ አድርጓል። በኋላ ላይ ደግሞ የዩኤኢ የአቡዳቢ መንግስት ድሮኖችም ደግሞ እያጠቁን ነው የሚል ክራይሲሱን ኢንተርናሽናላይዝ ለማድረግ ይሄ አክቹዋሊ በእነሱ ብቻ ሳይሆን በሌሎች የኮንፍሊክት አናሊሲስ በሚባሉ ሰዎችም ሲሞክር ነበረ። ቶሎ ይሄ ነገር ኢንተርናሽናል ዋር ነው በቃ። እውነት ለመናገር ይሄ ነገር ኮምፕሌክስ ነው። የኤርትራ መንግስት ከኢትዮጵያ መንግስት ጋር ምንም አይነት ቢያንስ በዚህ ሰዓት ምንም የጦርነት ፍላጎት የለውም። ምንም የሚያጣላቸውም ነገር የለም። እነሱ ግን የኤርትራን አንድ ኢንተርናሽናል ቦርደርን አልፎ ሲያጠቁ እንግዲህ ኢንተርናሽናል ቦርደርን ያለፈ አርትለሪ አውቶማቲካሊ ሜክሲት ኢንተርናሽናል ዋር ሪጅናል ያደርገዋል። ሱዳን ያለውን ዴሊኬት ሲቹዌሽን እናውቀዋለን። ግብጽ ሊኖራት የሚችለውን ነገር እናውቃለን። ሳውዝ ሱዳን ያለውን ነገር እናውቃለን። እና ግጭቱ ሪጅናል ይሆናል የሚል ፋቻ ነበረ። ቶሎ ሪጅናል ሌሎችን ሀገሮችን ድራጊን እያደረገ ይሄ ሰብኮንቲኔንታል የሆነ የሪጅናል ዋር ሊሆን ይችላል። ወርን ደግሞ ብዙ ጊዜ ይሄ የምስራቅ አፍሪካ ቀንድ ለግጭት የተጋለጠ ነው። ከዛም የተነሳ ጋር ለረሃብ የተጋለጠ ነው፣ በሌላ መልኩ ደግሞ ለስደት የተጋለጠ ነው ስለሚባል የብዙ ዓለም አቀፍ ትኩረትን የሚስብ አይነት እንቅስቃሴ ነው ሲደረግ የነበረው። ያ ነገር በአብዛኛው የተሳካ አይመስልም። በሱዳን በኩል ያለው እንትንም ከተዘጋ በኋላ የኤርትራ መንግስትም ምንም አይነት ምላሽ አልሰጠም። ይሄ የዩናይትድ አረብ ኤሚሬትስ ድሮን የሚባለው ደግሞ አሁን ተቀይሮ አፍሪካዊ ያልሆነ ህብረት የሚል ስም ሰጥተውታል። እና ምን ማለት እንደሆነ ብዙም ባይገባንም
እንዴት ነው መታየው? እስቲ ይሄ ነገር do you think የዓለም አቀፍ ጦርነት ሊሆን የሚችልበት ሚንስ ይኖራል? አሁን ባለው ሁኔታ never say never የሚባል ነገር አለ፣ ግን አሁን ባለው ሁኔታ የሪጅናል ዋር ሊሆን የሚችልበት ሚንስ ይኖራል? ምን ቢሆን ነው እንደዛ ሊሆን የሚችለው? አሁን እንግዲህ ያው ፕሮፌሽናሊ አናላይዝ ታረክ ይሄ አይ ዶንት ቲንክ የሪጅናል ዋር የሚሆንበት ምንም እድል የለውም። you know what እኔ ከዚህ በፊትም በተደጋጋሚ ያው ከየትኛውም የፖለቲካ ፎርስ በላይ አንደርስታንድ ማድረግ ፎ የፖለቲካ ፎርስ እኔ ቲፒኤልኤፍ አይ ኢንቨስትድ በጣም ብዙ ጊዜ ቲፒኤልኤፍን ለመረዳት ቢኮዝ ከነበራቸው ሀገራችን ላይ ከነበራቸው ጫና የተነሳ እነሱን ለመረዳት ብዙ ጊዜ ኢንቨስት አድርጊያለሁ እና ሪሌቲቭሊ እነሱን እረዳለሁ። ግን አንዳንድ ጊዜ ሳስበው አወዝ ሮንግ የኔ አረዳድ ትክክል አልነበረም። አንድ ጊዜ እንዲህ ደቸበሌ ላይ ይመስለኛል ኢንተርቪው ላይ ጠይቆኝ ነበር ቲፒኤልኤፍ አሁን ከሚቀየረው ከኢህአዴግ ወደ ብልጽግና ሲመጣ ከውስጥ የሚወጣ ይመስላል ወይ የሚል ጥያቄ ጠይቆኝ አይመስለኝም ነው ያልኩት እኔ። ቢኮዝ እነዚህ ሰዎች ይሄን ሁሉ እድሜ ለምሳሌ 47 ዓመት ፖለቲካ እንደዚህ አይነት ውስጥ አሳልፈ እንደዚህ አይነት ሚስ ካልኩሌሽን መስራት ይገርመኛል። አሁን ደግሞ ጦርነቱን ፈልጎት ለምሳሌ እንግዲህ ለክ በጣም ሎጂካል በሆነ አርጊመንት ስትሄድ ጦርነቱን ፈልጎት ነው መከላከያውን የመጡት ትላል አይደለ? And then they claimed it. ወዳው ክሌም ሲያረጉ ግን ክሌም ያረጉበት መንገድ የቴሮሪስት ቴንደንሲ ያለው አይነት ክሌም ነው። ይሄንን ከየት ነው የምታገኘው? ISIS ለምሳሌ የሆነ ቦታ የሆነ ነገር ሲደረግ እኔ ነኝ ብሎ ክሌም ያረጋል። ኦር አልሸባብ እንደዚህ አይነት ነገሮች አሏቸው። የሆነ ቦታ ጥቃት ይደርስና ፎር ዘ ማተር የነሱም ጥቃት ላይሆን ይችላል but they claim it የቴሮሪስት ቴንደንሲዎች በዚህ ነው። ቦኮ ሃራምም እንደዚሁ። ሶ TPLF የስቴቱን ኢንስቲትዩሽን መጥቶ መታን ማለት ፎር ዋት ምን ልታገኝበት ነው እንደዚህ የምታረጉ? and then እሱን ካሉ በኋላ እንደ አንተ እንዳልከው ደግሞ ኮንፍሊክቱን ኢንተርናሽናላይዝ ለማድረግ ሞከሩ። ኤርትራም እሱ ምንድነው ከዛ ድራይቭ ሊያረጉ የሚችል? ኦኬ ከመጀመሪያ ለምሳሌ መከላከያውን የመጣ ነው እኛ ነን ኦፕሬሽን ሰራ እንተናረግን መሳራ ቀማን የሚለው የኢትዮጵያ መንግስት ከዛ ውስጥ የምናገኘው አውትፑት ምንድነው? የኢትዮጵያ መንግስት እንዲወጋን ነው አይደለም የሚሆነው? እሺ እሱን አገኘ የተወጋ ነው። ከዛ ደግሞ ኤርትራ ላይ ሮኬት ተኮስኩ ብለ ምንድነው ታገኘው? አይ ኢንተርናሽናላይዝ ኮንፍሊክት ነው አይደለ? ኮንፍሊክቱን ኢንተርናሽናላይዝ ስታረግ ምን ታገኛለህ? የኢንተርናሽናል ኢንተርቬንሽን ይመጣል ማለት ነው። ስለዚህ የተጀመረብን ጦርነት አንተምተው ይባልና ድርድር ይመጣል። ድርድሩ ውስጥ እንግዲህ ባርጌኒንግ ቴብል ላይ ቁጭ ብለ በቁጥሬ ሳይሆን ከቁጥሬ በላይ ስልጣን ስጠኛ የሚል አይነት ድርድር ውስጥ ገባል። እንንታገኘው that will never happen አይሆንም በቃ። because እዚህ ሀገር ላይ ወደፊት መሄድ ከተፈለገ there is only one way democratic approach ነው። democratic approach ደግሞ ከቁመት በላይ አያስጥ። ይሄ በቃ እነዚህ ሰዎች ፖለቲካ ውስጥ ነበር ወይ ሁሉ ነው የሚያስብለው። ግን ያገኙት ምንድነው? every international community አወገዘው። መጀመሪያ እኮ የኢትዮጵያ መንግስት ቤዙ ተመጣ ብሎ ይሄንን ኦፕሬሽን ሲያዝ ማለት ነው ያግሮሞሮሙ ነበር እኮ። አታኩን ለምሳሌ አሜሪካ አታኩን አወገዘች። ግን የአሜሪካ ብዙ ደሞ ዲሞክራቲክ ኢንስቲትዩሽንስ ይሄንን ጦርነት ያወግዛሉ፣ ጦርነት ነው ብሎ ያወግዛሉ። በኋላ መንግስት ያው ፍሬሚንጉን ድራግ አድርጎ የግ ማስከበር እርምጃ ነው የሚለውን ነገር ስታብሊሽ ሲያደርግ ያመጡት ምንድነው? ሚዲየሽን ኔጎሺየሽን ነበር የሚለው። ኔጎሺየሽን ሚዲየሽን የሚለው ነገር በጣም በጣም እንትን ነው በቃ ኦልሞስት አክሮስ ሄደ ነበር ነገር። ከዛ ኤርትራን ስትመጣ ምን ሆነ?
ሁሉም ቲፒኤልኤፍ ወደ ማውገዝ ገባ ዘን እንደውም ዩኤኢን ድራግ አረገች እንዴ ወይ ቲፒኤልኤፍ ይሄን ሁሉ ለምንድን ነው ራስዋ ላይ ለምትጨምሩ ምንድን ነው የሚያገኙት ከዛ ውስጥ አሁን ጌታቸው ዛሬ ነው ትላንት ከሰጠው ኮሜንት ላይ ምንድን ነው ነው የገባኝ ከተሆነ አብይ አህመድን ምን እንደዚህ ያስቆጣው አይነን ነገር ነው የምሰማው ምን ማለት ነው ማለት እዚት አብይ አህመድ who did this መከላከያ መተ ዝም ማለት ነበርበት ወይም ደግሞ በሌላ መንገድ ጉልበት የለንም ይላል እኛ ጉልበት የለንም እኛ ትንሽ ኃይል ነው ያለን ይላል ትንሽ ኃይል ይዘታደ የኢትዮጵያ መከላከያ ሰራዊት መጣ definitely ካንተ ኃይል ይበልጣል ለምን ትመጣለ ትንሽ ኃይል ካለ ከዛ አልፈ ለምን ኤርትራን ትመጣለ ከዛ አልፈ ለምን ዩኤኢ እንትን ውስጥ ጨምራለ this is too complex እና ምንድነው at the end of the day እኔ ገባኝ በቃ hopeless የሆኑ ይመስለኛል ሰዎች hopeless ሆነዋል በራሳቸው ማለት ነው እጅም ብንሰጥ ከዚህ በኋላ የተሻለ ነገር አይገጥመንም because yesara non sulamnaq so mindinno yetenchaachan international community dimtsachin yesema inida aynet neger again that is probably a better step mindinno yaregot yetigray hizb ehinin tornet forever indiwaga yifelgallo something that you can call post humus war mibal enesu kamutu bwala yemiwagut tornet le yaregut fellegu gitacho ጦርነቱን ሊያሸንፉ ይችላሉ ነው የሚለው ጦርነቱን ሊያሸንፉ ይችላሉ የትግራይ ህዝብ ግን ሊያሸንፉ አይችሉም አለ who is warring with the tigrays ከትግራይ ህዝብ ጋርማ የሚዋጋ የለም ሊያሸንፍም የሚፈልግ የለም ሰላማዊ ህዝብ ነው ይሄ ጦርነት most probably የሚሆነው ለትግራይ ህዝብ የሚደረግ ጦርነት ነው ጦርነትም ቢሆን እንኳን ስለዚህ ጦርነቱን ቢያሸንፉም የትግራይ ህዝብ ያሸንፉም የሚለው ናሬቲቭ ምናል ሰዎቹ በቃ በተንኮል እንደሄዱ የሚያሳይ ለምሳሌ በዚህ 72 ሰዓት እጅ ካልሰጡና መቀለያውን ሰርክል ተደርጋለች ምንም እንትን የለው ይያዛሉ እነሱ ከተያዙና የሆነው ከሆነ በኋላ እንኳን የትግራይ ህዝብ ይሄንን የነሱ ያሉነውን ጦርነት ገዝቶ ወይም እነሱ ያሉነውን ኮንፍሊክት ገዝቶ ለወደፊት ወደ ኮንፍሊክት ወደ አርምድ ስትራግል እንዲገቡ የመቀስቀስ ነገር ነው እና አይ ቲንክ የኢትዮጵያ መንግስትም ሆነ የኢንተርናሽናል ኮሚኒቲው ይሄንን ነገር በደንብ ማየት አለባቸው አንደኛ that is treason the highest level of crime in the country መከላከያን የምታካል ወደ ህግ መቅረብ አለበት ያንን ደግሞ ለማቅረብ ሄደዝም ብለ የምትይዘው አይደለም they are armed ተዘጋጅቶ ነው ያለው ስለዚህ the only way እነዚህን ሰዎች አፕሮች አድርገህ ለህግ ማቅረብ የምትችለው ተመንጃን ተጠቅመህ ነው አርምድ ነው ማለት ነው የህግ ማስከበር ዘመቻም ቢሆን ኢትስ አርምድ ኢትስ አክቹሊ ዌል አርምድ እና በዚህ ሂደት እነዚህ ሰዎች ያንን ነገር ውስጥ እየተደረገ ያለው ራሱ ጦርነት አይደለም ለኔ የህግ ማስከበር ዘመቻ ነው ስል አይደለም ጦርነት ነው እኛ ነን የጀመርነው አሉ አይ አይደለም እናንተም በትጀምሩ ጦርነት አይደለም ምክንያቱም እናንተ ወንጀለኞች ናችሁ እኔ ህግ አስከባሪ ነኝ አሉ መንግስት የእርስ በርስ ጦርነት ነው አሉ። አይ እርስ በርስ ጦርነት የሚባል የለም ማንንም ከማንንም ጋር እየተዋጋ አይደለም እየተዋጋችሁ ያላችሁት ከኢትዮጵያ ህገ መንግስት ጋር ነው because you committed treason ከህገ መንግስቱ ጋር ነው እየተዋጋችሁ ተባሉ ከዛ ኤርትራ መጥቶ አረ ይሄ ዓለም አቀፍ ዘት ያለው ጦርነት ነው አሉ። ኤርትራ መምጣትሽን አወግዛለሁ አለ ኢንተርናሽናል ኮሚኒቲ UAE ድሮና መጣና ደበደበኝ አሉ። አሁን እንግዲህ all this narrative cooks ያረጉ የሆነው ምንድነው? ቴሪቶሪው ሽሪንክ ያረገ ወደ እነሱ ወደ አሉበት ሴንተር መጥቷል። most probably ዚጋ በጣም አሰቃቂ casualty involve ሊያረግ ይችላል። so የኢትዮጵያ መንግስት አሁንም በሰላማዊ መንገድ እጃቸውን እንዲሰጡ ህዝቡን ገፍቶ እንዲያስወጣቸው ጥሪ ማቅረቡ ትክክል ነው። ሰዓት መስጠቱ ትክክል ነው ግን ደግሞ እነሱ ህዝቡ ላይ የሚሰሩት ነገር ቀላል አይደለም probably ህዝቡ ላይ አሁን መሰራት አለበት የትግራይ ህዝብ ይሄንን ተረድቶ
እነዚህን በህግ የሚፈለጉ ሰዎች ወደ ህግ እንዲቀርቡ ማድረግ ነው። ከዛ ህዝብ እንደ ህዝብ ከሌላ ፖለቲካ ኃይልም በተለይ ደግሞ ነሱ ክልል ውስጥ ምንም ኢንቮልቭመንት ከሌለው ፖለቲካ ኃይል ጋር ወይም ከሌላ የኢትዮጵያ ህዝብ ጋር ምንም አይነት ቁርሾ አለመግባባት የሌለው ህዝብ መሆኑ ግን በደንብ ሊሰመርበት ይገባል። መንገ መልካም ብዙ ነገር አንስተሃል። እንግዲህ ብዙ ለረጅም ጊዜ በዚህ ሀገር ፖለቲካ ውስጥ የለመድነው ነገር ነው በማህል ነገሮችን እናሳካለን ብሎ ማመን እና ምናልባት ተሳክቶለት ረጅሙን ጊዜ የቆየው ቲፒኤልኤፍ ነው በኃይል ስልጣን ይዞ ከጥቂት ሰዎች ሸማቂ ተዋጊነት እስከ ሀገር መሪነት እስከ ፖሊሲ ቀራጺነት እስከ ዲፕሎማቲነት እስከ ትላልቅ ብዙ ዝና ያተረፈ ድርጅት ነበር ቲፒኤልኤፍ እውነት ለመናገር ማለት ነው። በዚህ ደረጃ ፕሬዝ የሚደረጉ ጥቂት ናቸው ዓለም ላይ እንኳን ለመናገር ማለት ነው። ጎሪላ ፋይት አርገው ከዛ ስቴትን ተቆጣጥረው ስቴብል የሆነ መንግስትን የመራው ምናልባት one of the few ቲፒኤልኤፍ ማለት በዚህ የተሳካለት ነው። ያንን ህዝባዊ ጦርነት አርገውን ይጀምሩት ማለት ነው። ምናልባት አሁን ህዝባዊ ጦርነት ነው ምናረገው የሚለው ተቀባይነት ሊኖረው የሚችለው ለኔ መከላከያ ዝም ብሎ ነሱም ቢወር የፌደራል መንግስት ኦፍ ኦል ቲንግስ ዝም ብሎ ነሱም ቢወር ይሆን ነበር። እውነት ለመናገር ግን ይሄን ዝም ብሎም ይሄ ራሱ እንደዚህ ቢሆን ረጅም ጊዜ የፈጀ ፊውድ አለ በነሱ በነሱና በፌደራል መንግስት መካከል ማለት ነው። በተለይ ደግሞ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጣ በኋላ ከአንድ አመት ከምናምን በኋላ የኢህአዴግ ሲፈርስ ነው አብዛኛው ነገር የተፋቱት ማለት ነው። ከዛ ይሄ የምርጫ ጉዳይ መጣ፣ ህገ መንግስት ትርጉም መጣ። ከዛ በኋላ በእኔ ቲፒኤልኤፍ በህገ መንግስት ማዕቀፍ ውስጥ ነበረ ብዬ አላስብም እውነት ለመናገር ማለት ነው። በተለይ ደግሞ ምርጫ ከተራዘመ በኋላ ምርጫ ለምን ተራዘመ ያ ነገር ትክክል ነው አይደለም እሱ ሌላ ጉዳይ ነው። ግን መክሰስም ይቻላል አይደል እንዴ? በሀገሪቱ ህገ መንግስት እኮ መንግስትን መክሰስ ትችላል። at any cost ማለመቀበልም እኮ ይቻላል። በተለይ የራሱን የምርጫ ኮሚሽን ካደረገና ምርጫ ካካሄደ በኋላ ቲፒኤልኤፍ በህገ መንግስት ማዕቀፍ ውስጥ እንቅስቃሴ አድርጓል ብዬ አላስብም እኔ። ያኔ ነው ጦርነቱ የተጀመረው። እንዶ for that matter ዲፊያንሱ ከልክ ያለፈ ነበር ያኔ ራሱ ማለት ነው። በኋላ ላይ ወደዚህ ግጭት ሲመጣ ደግሞ ይሄን ኮንፍሊክት ሲጀምር እውነት ለመናገር እኔ ባይዚን አይ ዋስ አዌክ ግን ማመን ይከብደኝ። ለምን እንደሆነ ማመን ይከብደኝ በዚህ እንዴት መከላከያ ተመታለው for two things። አንደኛ ይሄን መከላከያ በአብዛኛው የመጀመሪያውን የድሮ መከላከያ ዲስባንድ አድርጎ የገነቡት እነሱ ናቸው። ከሚኮሩበት ተቋምም ደግሞ አንዱ ይሄ ነው። በዚህ ሀገር ፖለቲካ ዳይናሚክስ በጣም የኢትዮጵያ የዚች ሀገር ምሽግ ሊሆን የሚችለው ተቋም የለም አይደል? ከዚህ መከላከያ ውጪ በቃ እንቺን ሀገር ከብዙ ነገር ሊያድን የሚችለው መከላከያ ነው ከውጭም ከውስጥም ማለት ነው። ዋይ ለምንድን ነው የምታጠቀው? ከዛ በኋላ ምን ሊሆን ነው? እንደው ቢሳካላቸው ምንድን ነው የሚሆነው? ማለት ምንድን ነው ከዚህ ሊተርፍ የሚችለው? እንደ ሴንሰብል ሰው እንደው ስናየው ከዚህ ሊተርፍ የሚችል ነገር ምን አለ? ሁለተኛ ደግሞ ይሄን ነገር እንዴትስ ነው ጀስቲፋይ የሚያደርጉት? የጀስት ዋር ለማድረግ እና ጀስት የህዝብ ዋር እኮ አይደለም የህዝብ ዋር ሳይሆን ጀስት ዋር ለማድረግ isn't it a provocation of highest level? ማለት ሀገሪቱ for so many reasons ሰሜን እዝ ላይ ኢንቨስት እንዳደረገች ይታወቃል። የሰው ኃይልም በትሬኒንግ መጠንም በዌፐንሪ መጠንም highly equipped የሆነ ትልቁ ምሽግን ትልቁን ሚሊተሪ ቤዝ ነው ያጠቁት። ናት ኢን ዋዝ በአንድ ቦታ አይደለም፣ መቀሌም ሁመራም ዳንሻም ሁሉም ቦታ በአንድ ጊዜ ወዘን ቨሪ ፕላንድ በሆነ መልክ ፍንጭ ሲሰጡ ነው በራክቹዋሊ እውነት ለመናገር። ይሄ ያው ከመከላከያ ሰሜን እዝ አመራሮች ጋር እየተነጋገርን ነው የሚል ነገር ከዛ ቀናት በፊት ሲናገሩ ነበረ። ከዛ በኋላ እንዴት ጀስቲፋይ የምታደርገው? isn't it a provocation of highest level? ከዛ በኋላ መንግስት እኮ መጀመሪያ ዲፌንስ ነበር አይደል እንዴ? ሰልፍ ዲፌንስ አረጋ አፍተር 4 ኦር 3 ዴይስ ነው ወደ አታክ የገባው። ለምን ማለት ከዛ በኋላ ይሄ ምንም እንኳን ደካማ ቢሆን የኢትዮጵያ መንግስት እንደው አሁን ይሄ ማዳላት ምናምን አይደለም ህግ ምናምን የሚባል ነገር ሳይሆን ቲፒኤልኤፍ ተዋግቶ ማያቅ ሚሊሻ ማለት ሚሊሻ ኦልድ ፒፕል ምንም ትሬኒንግ የሌላቸው ከዛ ወጣት ልዩ አይላም እና የተወሰኑ የሚሊተሪ አመራር የድሮ ሪታየር ያደረጉ ጀነራሎች እና የተወሰነ ደግሞ የሰረቁት ወይ እንግዲህ ወደ እነሱ ሄደም የሰሜን እዝ ይዘህ
ኮንቲኒውስሊ ይሄንን ጦርነት ተዋክተ ታሸንፋለህ ማለት ሎጂስቲክ ሰፕላይ የሚባል ነገር አለ አይደል? ማለት ኮንቲኒውስሊ መግዛት ይችላሉ እነሱ አርምስ ኮንቲኒውስሊ ሪሶርስ ሞባይላይዝ ማድረግ ይችላሉ ኮንቲኒውስሊ ሪክሩት አድርጎ ከየት ነው የሚመጣው? ለምንስ ነው እንደዚህ ሊሆን የሚችለው? ሰልፍ ማለት ሱሳይዳል ሚሽን አይደለም ወይ የተጀመረው? It is. I mean, it is more than suicidal. በተለይ አሁን እኔ ትግራይ ክልል ነው ረጅም አመት ይኖርኩት ቲፒኤልኤፍንም በእንዶ እንትን ሳይሆን አቋለሁ ምናልባት የነሱ ላይብረሪ ረጅም ጊዜ አንብቤ ያለው ነው የነሱ ትግል በጣም ከሚያነቃቁኝ ነገሮች አንዱ ነው እና የትግራይ ህዝብን ደግሞ በቀረቤታ አቋለሁ ረጅም ጊዜ በወጣትነቴ እንግዲህ እዛ ነው ይኖርኩት አሁን ይሄ ነገር ሊደረግበት የሚገባው ምንም አይነት ሴናሪዮ የለም ይሄ ጀስቲፋይብል ሊሆን አይችልም እና ዞሮ ዞሮ አሁንም ደግሞ እየመጣ ያለው ነገር አለ ለምሳሌ መቀሌም እንኳን ቢያዝ ሌሎች ከተሞችም ቢያዙ ትግራይ ክልልን ማስተዳደር አይችልም የሚል ነገር ነው እዚህ ጋር አንድ መታወቅ ያለበት ነገር ትግራይ ክልልን በኃይል ማስተዳደር የማንንም ፍላጎት አይመስልም ይሄ ፍላጎት ያለው ማካል ካለ ትክክል አይደል እውነት ለመናገር ማለት አይ ቲንክ የሱ ምንጭ ምንድነው አሁን ለምሳሌ እኔ መጀመሪያ ማለት ፖይንቴ እነሱ እንደሚለው በቃ ትግራይ ህዝብ ማንነቱን ጥሎ ቋንቋው ጠፍቶ በቃ አንተ ለሆነ ህዝብ ወይ ደሞ ለሆነ ኃይል ብቻ መገዛት አለበት አለበለዚያ ያንተ ምርጫ ሊሆን አይችልም የሚል ዲሞክራሲያዊ መብቱን ሊገፍ ያለ ኃይል ካለ this is wrong ይሄ objectifiable ይሆን but do you think that is possible in Ethiopia no way እኔ ያ ነገር ትክክለም አይደለም possibleም አይደለም ሁለተኛ ደግሞ in the relatively cause አንድ ቀን አንድ ነገር ልጨምርልህ የትግራይ ህዝብ ወይ ደሞ የትግራይን ክልል ዩኒክ የሚያረግ ነገር አለ ያው አንተ ዘስል ነው ስለምታቀ ሌሎቹ ክልሎች ሌሎቹ የኢትዮጵያ ክልሎች ወይም በየር በየረሰቦች በተወሰነ መልኩ በተለያዩ መንግስት ስር በነበራቸው ስትራክቸሮች የተከፋፈሉበት ሁኔታ ነበር ለምሳሌ ኢትዮጵያ ለምሳሌ ማን ኦሮሚያ ለምሳሌ በኃይለ ስላሴ ጊዜ it was in Oromia right በደርግ ጊዜም ኦሮሚያ አልነበረም ክፍለ ሀገር ነበር ኦሮሚያ እንደ ክልል አማራ እንደ ክልል ወይም ደቡብ እንደ ክልል አንድ ላይ መጣው under this constitution ነው ትግራይ ግን እንደዛ አይደለም ትግራይ has always been intact በኃይለ ስላሴ ስርም በደርግ ስርም intact ነበር ስለዚህ relatively ስለ ማንነቱ ስለ ካልቸሩ ስለ ላንጉጁ በጣም conscious የሆነ ህዝብ ነው relatively ማለት ከፍተኛ እንኳን እሱን ክልል አይደለም የትኛው ማለት ለምሳሌ ደቡብ ክልል ውስጥ ያሉ ብሔሮች አሉ አይደል? የነሱም ባህልና ቋንቋው ጋር ከዚህ በኋላ እቺን አይል መግፋት አትችልም። ይሄ መንግስት አሁን ያለው መንግስት ወይ የሚቀጥለው መንግስት ወይ ያለፈው መንግስት ስለፈለገ ስላልፈለገ አይደለም። አሁን ያለንበት የሶሻል ኮንሺየስነስ የማህበረሰብ ንቃተ ህሊና ወይም ዴቨሎፕመንት ከዚህ በኋላ እንደዛ ለማግዛት አያስችልም። የመጀመሪያው ፕሪንሲፕል ይሄ ነው። against this force demography hedallo milakal menum ko tiyakelum lik tplf makalakan endemata maletno leni lela and neger ante yanasawna lecemrel limfelgo gin demo menalbat kazi kaf yemil neger alle this constitutional mantra tplf within constitutional framework alnebere yemil neger ante mansita በተለያየ ቦታ ማሁን ይሄ ገመንግስቱ ይሻሻል ይቀየር ምናምን የሚል ነገር ይነሳል የብሔር ፌደራሊዝሙ ነው ይሄን ሁሉ ያመጣብንም የሚል ነገር አለ አይ ቲንክ ለኔ ይሄ ሁሉ they could have some contribution ያስተዋጽኦ ሊኖራቸው ይችላል ግን ዋና ችግር አይደለም ዋና ችግር ሆኖ አያውቁም የTPLF መሰረታዊ ጥያቄ ህገ መንግስት አይደለም ዲሞክራቲክ ሴንትራሊዝም ይሄን በግልጽ ማለት መቻላለን አብዮታይ ዲሞክራሲ አብዮታይ ዲሞክራሲ እና ዲሞክራቲክ ሴንትራሊዝም ደግሞ የህገ መንግስቱ አካል አይደሉም እቺን እንደ ምርጥ ጀስቲፊኬሽን ባለፈው አንድ ልጅ ከአቦይ ስባት ጋር ያደረገውን ኢንተርቪው ታስታውስ እንደሆነ ይሄ አንገነጠልም እንገነጠላለን ዲስኮርስ ልጅ ይጠይቀ የነበረውን ጥያቄ አስታውስ እኛ በዚህች ሀገረ መንግስት ግንባታ ውስጥ ከነበረን ሚና አንጻር ከፖለቲካ አስተዋጽኦ አንጻር የሚገባ ነው የፖለቲካል እና ኢኮኖሚክ ሪፕሬዘንቴሽን ከቁጥራችን በላይ መሆን አለበት አይደለም he said it clearly
የቲፒኤልኤፍ መሰረታዊ ጥያቄ ያ ነው። አሁን በለውጡ አይል ደሞ የመጣው ይሄ ሀዳዊ ነው ሊደፈጥጥ ነው ምናምን እየተባለ ይወሰድ እንጂ እኔ ስካውንድርስ ከማቃቸው ሰዎችም ጋር ካነበብኩትም ነገር የተረዳሁት ምንድነው ይሄ የብሄር ሪፕሬዘንቴሽን should be number based መሆን አለበት ያ አውቶማቲካሊ TPLF በዛ በዲሞክራቲክ ሴንትራሊዝም እቺ 99 አለች አይደለ ወይም ደግሞ 45 45 አለች በዛች ሉክ ሁሉም 99 አለው TPLF ራሱ 9 አለው የሌሎቹ 99ዎች ሁሉ ደግሞ የሱ ተገዢ ናቸው በብዙ መንገድ አንደኛ በጉልበት በስልጣን ሁለተኛ ደግሞ እነዚህ ሰዎች እነሱ ለራሳቸው በሚያመች መንገድ ሪክሩት ያደርጓቸው ሰዎች ናቸው ይሄን ሁሉ አንድ ላይ ስትደምር በትክክል TPLF የመጨረሻ ዲሲዥን ሜከር ነው ማለት ምናልባት የኢትዮጵያ ፖለቲካል ሲስተም እንደ ኢህአዴግ አዳዊ የሆነበት ስርዓት ያለ አይመስለኝም እኔ ከዛ ቤት የነበሩትን ሁሉ ብትወስድ እንደዚህ አይነት አዳዊ ግን በፍጹም ሊኖር አይችልም እና አሁን ምን ይላሉ ያቺን ህዝቡ ስለማያቅ እነሱ በውስጥ አስሮ ስለሚሰሩ አዳዊ መንግስት እየመጣባቸው ነው ይላሉ ማለት ያስደነብራሉ ሶ ለኔ የህገ መንግስት ጉዳይ የቲፒኤልኤፍ ጉዳይ አልነበረም የነሱ ጉዳይ እቺ የተደበቀችው ዲሞክራቲክ ሴንትራሊዝም ለነሱ ማይገባ ስልጣን የሰጣቸው የውስጥ ያልተጻፈ ህጋቸው ነው እሱን አይ ከዚህ በኋላ በሚመጥናችሁ ቁመት ቁሙ ሲባሉ አረ አይደለም እኛ እኮ ለዚህ ሀገር ግንባታ ብዙ አስተዋጽኦ አድርገናል ከቁመታችን በላይ ሲጥሩንም ይሄን ደግሞ ጠረጴዛ ላይ ቁጭ ብለ ፓብሊካሊ ተከራክረ ማግኘት አይችልም አትችልም በቃ ቢኮዝ ቁጥር ማተር ያረጋና በዚህ በኤትኒክ ፌደራሊዝም ባለው ምንም ባለው ሪፕሬዘንቴሽን በቃ ቁጥር ማተር ያረጋል ያ ቁጥር እዛ ጋር በርግጥ የቁጥር ማነስ የማይኖሪቲ ኔቸር እኮ ተጫውቶባቸዋል እነሱ ለዜናዊ could have been ጥሩ ዲሞክራቲክ መሪ ሆነ ነበር ከማጆሪቲ ግሩፕ ቢመጣ ኖሮ የዛች ቁጥር ሳይኮሎጂው ላይ የተጫወተው ጨዋታ ቀላል አይደለም ሶ ህገ መንግስቱ ለቲፒኤልኤፍም ያናል ኢምፖርታንት አይደለም አሁንም ደግሞ ይቀየር ይቀየር የሚባልም ደግሞ ከዚህም ከዛም የሚመጣ ከበሮ አለ ህገ መንግስቱን ብቻ መቀየር ምንም ህገ መንግስቱን እንደፈለክ ቀይረ እንደፈለክ ጽፈ ቲፒኤልኤፍም መልሰ ብታመጣ they're not going to implement it የራሳቸው የውስጥ ህግ ጽፎ ይጫወቱባሉ የኛ ህዝብ መረዳት ያለበት ምንድነው በፕሪንሲፕል ደረጃ መስማማት ነው እንጂ ህገ መንግስቱን ብታሻሽል ባታሻሽል ያና ይለውጣ ያመጣ ሰዎች አክቹአሊ ኢምፕሌ ያሉ ሰዎች የሚጫወቱት ሮል ነው እንጂ የኢትዮጵያ ህገ መንግስት ለኔ ያው ለምሳሌ ፐርሰናሊ ብዙ ችግር አለበትም አሁን በተለይ ከሰው ከሰው ልጅ መብት አንጻር ይሄ ትልልቅ መብቶች አንጻር እኮ በታይቆ በጣም ዌል ሪትን ኮንስቲቱሽን ግን ደግሞ በጣም ሰው የተሰቃየበት ኤሪያ ደግሞ እዛ ነው እና ይሄኛው ብዙ ዝም ብሎ ሃይ ሌቨል ጨዋት የብሄር ፌደራሊዝም ነው የብሄር ፌደራሊዝም አይደለም በቃ አንድ ብሄር ነው ኢትዮጵያ ብለ ያስቀምጠ ህዋትን ብታመጣ ያው ነው ዘሴም ነው ይቀጠቅጣል ይዘርፋል መቀጠቅጤ ነሰሰርሊ ብሄሪ ሆነ ነገር ስለሆነ አይደለም የነሱን ጥቅም ስለምት ነገር ብሄርን ተጠቅመ ሪፕሬዘንቴሽን ስለምትጠይቅ ነው it is not necessarily your bear የነሱ ኢንተረስት ነው ዋናው እንዶም ካነሳ ሃይቀር ይሄንን ግጭት ብሮድ አርገን ስናስበው አንድ በጣም አድመንትሊ በጣም በቃ ይሄንን እንትን የመንግስት እርምጃ በጣም ቢቃወሙ ሰዎች አሉ በውጪም በሀገር ውስጥም ምሁራን ጨምሮ በጣም በሚዲያም ዘመቻ የሚያደርጉ ሰዎች አሉ። ዋና ነጥባቸው ምንድነው? አንደኛ ቲፒኤልኤፍ ተወረረ ነው። ያው ኖሽኑ እንደዛ ነው። ሁለተኛ ደግሞ ይሄ ነገር እዚህ አልቀም። ሌሎች የደቡብ ኢትዮጵያ ህዝቦች ኦሮሚያን ጨምሮ እነሱንም የማስገዛት የመጀመሪያ እርምጃ ነው። ይሄንን የብሄሮች ጥያቄ የሚባለውን ነገር ኢትዮጵያ ላይ ማቴሪያላይዝ ያደረገው ቲፒኤልኤፍ ስለሆነ እነሱን ከመጣ የነሱን ጀነራል ነው የሆነ ሁሉን ነገር የነሱ ጀርመኔት ያረጉትን ሁሉን ነገር አስተሳሰቡን ሁሉንም የሚገዛ ሌላ ስርዓት ይመጣል የሚል ፍርሃት አለ በአንድ በኩል ማለት ነው
በሌላ በኩል ደግሞ የምር እንደዚህ የሚያምኑ ሰዎች አሉ። ማለት ይሄንን ጦርነት እየደገፉ ወይም እንግዲህ እየደገፉ በቃ ቲፒኤልኤፍ ከተመታች ሌላ ነገርም ችግር የለው በቃ ሌሎችንም ደግሞ ወነትም እንደ ድሮ ወደ ድሮ የመለስ አይነት ነገርም ደግሞ የሚጫወቱ ሰዎች አሉ። እኔ በግሌ ይሄንን ግጭት በጣም ኮምፕሊኬት ከሚያደርጉ ነገሮች አንዱ ይሄ ጦርነት ናሬት ከሚደረግበት ወይ ነው። ታሪክ እዚህ ጋር ነው የሚጀምረው። ታሪክ ስታርትስ ፍሮም ሚት አቃለው። ግን እሱ ብቻ ሳይሆን ደግሞ ይሄንን ጉዳይ ፍሬም እናረግባቸው ይሄ ሚዲያዎች የሚዘግቡበት በዚህ ዘመን ደግሞ በሶሻል ሚዲያ ላይ የሚጽፉ ሰዎች እንደ አዝማች የሚመስሉ በጣም ብዙ ሰዎች አሉ። የደህንነት መረጃ ከየት እንደሚያገኙ የማይታወቅ ግን በጣም የሀገር ምስጢር፣ የመከላከያ ምስጢር፣ የመከላከያ ኦፕሬሽን ምስጢር አሁን በቃ በዚህ ሰዓት እዚህ ሊገቡ ነው የሚል አይነት የሚመሩ ሰዎች የሚያቀነቅኑት ነገር አለ። በሌላ መልኩ ደግሞ ጀነራሎች የሚናገሩትን ነገር ወይ አውት ኦፍ ኮንቴክስት በመውሰድ ወይ ደግሞ የጀነራሎችን ኮሚኒኬሽን ስኪል አቢዩዝ በማድረግ እንደምንም ዝም ብሎ የመንግስት ሚዲያም ሌሎችም ደግሞ የሚጽፉት ነገር አለ። ይሄ እዚህ ለምሳሌ ለማንሳት የመቀሌ ህዝብ ራስህን አድን በኋላ ምንድነው በኋላ ምህረት የለም የሚል አይነት እንደ ሲቪሊያን ሲጅ ታክቲክ እንዲተረጎም የማድረግ ነገር አለ። ምናልባት ይሄ አውት ኦፍ ኮንቴክስት አንኮንሽስሊ በመዘገብ ሊሆን ይችላል። ግን ኮንሽስሊ ግን ይሄ ጦርነት ዋር ኦን ፌዴራሊዝም it's a war on the existing system. ስለዚህ ያንድን ሰው ያንድን ቡድን ፓወር የማደላደል ነው የሚል ነገር አለ። በተለይ ደግሞ ከብዙ የኦሮሞ ምሁራንና do you think ኦሮሚያን ከዚህ በኋላ አንበርክከ ከጅማ ይመጣ አንድ ሰው ይቀርና ማን ነው እስቲ ከዚህ በኋላ ኦሮሚያን በቃ ገዝተ ኦሮሚያን በቃ ይሄንን አንበርክከ ይሄንን ፌዴራሊዝም አውርዶ ግን በህዝብ ደረጃ በቃ እዚ ተዋሮን ፌዴራሊዝም ዊዝ ዘ ዋሮን ኔሽንስ ኤንድ ዘ ናሽናሊቲ ኦፍ ኢትዮጵያ ያ በጣም አይ ቲንክ ዳት ኢዝ አ ኪ ኳስቸን ማንጊ ቴንክ ዩ ቨሪ ማች ፎር ሌቲንግ ዳት ግጭቱ ብሄር ብሄረሰቦችን ወይም ደግሞ የብሄር መብቶችን ሪኮግናይዝ የሚያደርገውን ህገ መንግስት የማፍረስ ብሄሮችን የማንበርከክ የማስገበር አላማ ያለመ ነው። የድሮዋን ኢትዮጵያ የመመለስ ትግራይ ከተመታ በኋላ ወይ ቲፒኤልኤፍ ከተመታ በኋላ ቀጥሎ የሚመጣው ይሄ ነው። እኔም ፐርሰናል ተጠይቄያለሁ። አይ ቲንክ አይተር መሰለኝ እሱን ነገር። እኔ አንደኛ ሲጀመር ይሄ ግጭት ከህዝብ ጋር አይደለም፣ ከየትኛውም ህዝብ ጋር ግንኙነት የለውም። ይሄ ግጭት ፓርቲኩላርሊ ይሄ ትግራይ ክልል ውስጥ አሁን እየተደረገ ያለው እኔ እስከገባኝ ድረስ እንደ አንድ ግለሰብ እስከተረዳው ድረስ ከማንም ብሄር ወይም ህዝብ ጋር ግንኙነት ያለው ግጭት አይደለም። The government is relatively very clear on that. ይሄንን ዘመቻ ማረገው ይሄንን ኦፕሬሽን የማካሄደው ህገ መንግስቱን የጣሰውን አካል ለህግ ለማቅረብ ነው። ህገ መንግስቱ የተጣሰው የት ነው? ሃይ ሌቨል ትሪዝን ነው ብለናል። መከላከያ ሰራዊቱ ላይ እርምጃ የወሰደ አካል አለ፣ አርምዳ አካል አለ። እሱን ይዤ ለህግ አቀርባለሁ የሚል ግልጽ የሆነ አላማ ያስቀመጠ ዘመቻ ነው። ምናልባት እኛም ስንል ህግ የማስከበር ዘመቻ ሲባል ከአላማው አንጻር ነው የሚጠራው። The name is driven from the goal. ጎሉ ምንድን ነው? እነዚህን ህግ የጣሱ ሰዎችን ለህግ ማቅረብ ነው። ስለዚህ ስሙ የመጣው ከዛ ነው። ፕሮሰሱን አርሚድ ኮንፍሊክት የሚሉት አሉ፣ ዋር የሚሉት አሉ፣ ሲቪል ዋር የተለያየ ስም ይጠቀማሉ። ከተለያየ ፐርስፔክቲቭ ከተለያየ አንግል ስታይ በተለያየ ስም ልጠራው ትችላል። ግን መንግስት ያለው ምንድን ነው? እነዚህ ሰዎች ህገ መንግስቱን ጥሷል፣ ለፍርድ አቀርባቸዋለሁ የሚለው ነው ማለት ነው። ስለዚህ ግጭቱ እየተደረገ ያለው ከማን ጋር ነው? ህግ የጣሰውና ህግ መካከል ነው ማለት ነው። መንግስት እንደውም ቱል ነው፣ ህግ አስፈጻሚ ቱል ነው። ሁለት በዋናነት እንግዲህ እኔ እንዳልኩት በግለሰብ ደረጃ እስከተረዳው ድረስ ይሄ ግጭት ይሄ ዘመቻ ከማንኛውም ብሄር ጋር ከማንኛውም ህዝብ ጋር በቀጥታ ግንኙነት የለው። ግንኙነት ያለው ከህጉን ከጣሰ ቡድን ጋር ነው፣ የታጠቀ ቡድን ጋር ነው። This is pretty clear. ግን ይሄ ዲስኮርስ አሁን አልተጀመረም፣ ከዛ በፊትም የነበረ ዲስኮርስ ነው። በተለይ ከጠቅላይ ሚኒስትሩ ጋር በተገናኘ ጠቅላይ ሚኒስትሩ አህዳዊ ስርዓትን ይመልሳሉ፣ አሮጌ ኢትዮጵያ ይመልሳሉ፣ ህገ መንግስቱን ያፈርሳሉ የሚባለው ናሬቲቭ ግን የቆየ ነው አይደለ?
ቲፒኤልኤፍ ስልጣን ካለቀቀ ጊዜ ጀምሮ ይህን መርዝ ሲረጭ የነበረ ብዙ ሰው የገዛው መርዝ ነው ተገዝቷል። ሁለት አካል አለ፣ ሁለት ቡድን አለ። አንደኛው ቡድን ይሄ ግጭት አሁን እየተደረገ ያለው ወይም ደግሞ ለውጡ ራሱ በአጠቃላይ የለውጡ ሂደት አሮጌ ኢትዮጵያን ሊመልስብን ነው። It is a renaissance of old Ethiopia ሚሉ እና የሚያለክሱ አሉ። በቃ በጣም የሚፈሩ የሚያለክሱ ፕሮቴስት የሚያደርጉ አሉ። በተቃራኒ ደግሞ ይሄ ለውጥ ወይም አሁን የተጀመረው ግጭት አሮጌ ኢትዮጵያ ይመልስልናል ብሎ ደግሞ የሚጨፍሩ አሉ። ሁለቱም ቡድን ለእኔ It is በጣም በቃ የከሰረ ቡድን ይሄ ሊሆን አይችልም። ምክንያቱም ያለንበት የሶሻል ዴቨሎፕመንት የሶሳይታል ዴቨሎፕመንት ለዚህ አያመችም። የሆነ ስርዓት ወይ የሆነ ቡድን የሆነ ግለሰብ የፈለገውን ልጭን የሚችልበት ጊዜ ላይ አይደለንም። ለምሳሌ ብሔር ይሄንን የብሔር ነገር እናጥፋ ሚል በጣም የሚያስቅ ነገር ነው። እንዴት ነው የምታጠፋ? ብሔር እኮ የኔ እኮ አይደንቲቲ ነው፣ የግለሰብ አይደንቲቲ ባጆ። የብሔርን ሴንቲመንት ለማጥፋት ሁሉንም ብሔር ያለው ህዝብ ማጥፋት ማለት ነው። ዩ ካንት ዱ ዛት። ለምንድን ነው ሳንተ የምታጠፋው? ቆይ እኔ አሁን ለምሳሌ የራሴ ብሔር አለ፣ ያንተ የራሴ ብሔር ቢኖር እኔና አንተ እንደ ግለሰብ በሀሳብ ስለ ብሔር ከፈለግኩ እነግርሃለሁ፣ ከፈለግኩ አልነግርም። መደራደር እንችላለን። ይሄ የፖለቲካ ኦፕሽን ይሻለናል፣ ይሄ ይሻለናል፣ ቁጭ ብለን መደራደር እንችላለን። በሀሳብ አይደለ እንዴ? አሳማኝ የሆነ አዋጭ የሆነ የተሻለ ጥቅም የሚሰጠንን ነገር ተነጋግረንበት በወረቀት ጽፈን በፖሊሲ ማስቀመጥ ስንችል ሁለት ቦታ ጎራ ይዘን የሆነ አካል መሀል አድርገን እሱ ላይ መቆመር ይሄን ሊያጠፋኝ ነው፣ ይሄን ሊያመጣልን ነው ባይዘ የፖለቲካ ፎርሱንም በጣም ማኒፑሌት የሚያደርግ አፕሮች ነው ይሄ። This will give you a chance እነዚህም ቡድኖች የማጫወት ስራ ብቻ እንድትሰራ ኖ ግራንድ ፖሊሲ፣ ምንም አይነት ፖሊሲ ሳትቀይር እነዚህን ቡድን ብቻ እያጫወትክ ቁማር መኖር ትችላል። እንደ ፖለቲከኛ የብሔር ባይ ዘ ወይ የብሔር ተኮር ፖለቲካ አንዱ መሰረታዊ ችግሩ እሱ You don't need to deliver anything. ቴድና እኔ እኮ እናንተ ልጅ ነኝ ምረጡኝ ትላቸዋል። ሶ በተፈጥሮ ያገኘውን አስክራይብድ ስታቲስ ተጠቅመ ፖለቲከኛ መሆን ማለት ነው። ወይራስ ግን እሱን ባትጠቀም ኖሮ እኔ መሬት ትምህርት ቤት ሰራልሃለሁ፣ መንገድ ሰራልሃለሁ፣ ውሃ አወጣልሃለሁ፣ ዴቨሎፕመንት አመጣለሁ፣ ህይወትን ቀይራለሁ፣ ስራ ፈጥራለሁ፣ ምረጠኝ ነው የምትለው ማለት ነው። ዊች ኢዝ ቬሪ ኢምፖርታንት። ለህዝቡ አሁን የሚያስፈልገው ትምህርት፣ መንገድ፣ ውሃ፣ ህክምና፣ ስራ፣ ይሄ ሁሉ ያስፈልጋል አይደለም? የመወዳደሪያ ፖይንት መሆን ያለባቸው እነዚህ ፖሊሲዎች ናቸው እንጂ አይ መንገድ እኮ ወንድሜ ነው እንዴ? አንተ ወንድሜ ስትሆን እኔ መንገድ አገኘ ማለት ነው? አንተ ወንድሜ ስትሆን እኔ ውሃ አገኘ ማለት ነው እንዴ? አንተ ወንድሜ ስለሆንክ ብቻ ሁሉ ነገር ፉልፊል ይሆንልኛል ማለት አይደለም። በሌላ መንገድ ደግሞ ወንድም ሊኖረኝ አይገባም ማለት አይደለም። This is too complex ለኛ ህዝብ ለመረዳት በጣም ኮምፕሌክስ ሊሆን ይችላል። ግን there are certain things ማጥፋት ማትችል ህገ መንግስቱን ብትቀይር ብሔር ይጠፋል ማለት አይደለም። የትም አይሄድም። It will be with us forever. እንደውም በጣም ኦቨር ኮንሽስ ነው ስለ ብሔራችን። በተለይ ደግሞ ስቶክ ከተደረገ በጣም ነው ኦቨር ኮንሽስ ይሆን። አሁን ነካዋለሁ ብትል ሞር ኮንሽስ እንሆናለን። አሁን መሆን ያለበት ምንድን ነው? ይህንን ህገ መንግስት ቀይረዋለሁ፣ ይህንን የብሔር ፌዴራሊዝም አጠፋዋለሁ ምናምን አይደለም። አሁን የሚጠቅሙ እሱንማ ካልክ እንደውም ታባብሰዋል። አሁን መሆን ያለበት ምንድን ነው? ወደ አይዲያ መምጣት፣ ወደ ፖሊሲ መምጣት። የሰዎችን መሰረታዊ ችግር ሊፈቱ የሚችል ህወሓትን የፈለገ ዲሞክራቲክ ሲስተም አምጥተህ ሰርተህ ገንብተህ እንደውን የአሜሪካን ኢንስቲትዩሽን ውስጥ እንኳ ወስደህ ህወሓትን ብትከት አሁን የሚያደርጉትን አያደርጉም ብዬ አላምንም። መስረቅ፣ ቶርች ማድረግ
ማሰቃየት የሚተው አይመስለኝም። you know why እነዚህ ሰዎች እንዴት ኖሮ ነው እዚህ ደረሱት የሚለው ጥያቄ እኮ ነው። እንዴት ነው ሶሻላይዝድ የሆኑት? ምን ሲስተም ውስጥ አልፎ ነው እዚህ ደረሱት? their affiliation is more with jungle than any democratic sentiment na enhen hizbachin maradat allebet selezi lene ehe gichit ka beherga ka hizbiga min malagninyunot yellom biyenama ehe bazim michafrom bazim yalaksom budin lene tasastwal ye gize guday no inji andu ahun disappointed endone yesemwal someday letters someday yigalebetal ሌላኛው የፖለቲካ ፎርስ ይሄንን ብቻ ማኒፑሌት ያደረገ መኖር ይችላል ለሀገራችን ብዙም ጠቃሚ ያለው ነገር ማለት ነው።